እዚሁ ቤተሰቦቿ እናት አባቷም እያሉ ያሳደጓት እዚሁ አብረን የምንኖር የኖርነን እነሱ ሲሞቱ እዚሁ ለትንሽ ጊዜ አግብታ ሌላ ቦታ ነበረች እዚያ መጣች እዚሁ የምትኖርናት በጣም ጥሩ ልጅ ነች በጣም በጣም ጥሩ ልጅ ነበረች በሽተኛ ሆነች ያማታል በስቃይ ነው የምትኖረው በስቃይ አኗኗሯ ስቃይ ነው በስቃይ እንደምትኖር ነው የማውቀው ያሳደጓትም ከሞቱ ጀምሮ እዚሁ በእርዳታም ትንሽ ስራም ነበራት በስራውም ያው በበሽታው ምክንያት ቆመ ያው ሰው እንደሚረዳት ነው አልፏል የሰው እርዳታ መቼም የትም አያደርስም ያው ለጊዜው ነው እንጂ እና ሐኪም ቤት ነው አብዛኛውን ብዙ ጊዜ የምታሳልፈው ሐኪም ቤት ክርስትናናቴ አረፈች ክርስትናናቴ ስታርፍ እኔ በቃ ሰማይ ምድሩ ነው የተገላበጠ በጣም አዘንኩኝ በጣም ልጄን ማሳደግ እችላለሁ ብዬ ነበር ከዛ የእሷ ለቅሶውን ሀዘኔ በጣም በጣም አዘንኩኝ ለቅሶውን ምን ስል አርባዋን ቅዳሜ ዕለት ደብረ ሊባኖስ አብልተን መጣ እሁድ እዚህ የሰፈር ሰው ተጠራ ከተሰኞ ውይ ማክሰኞ ታመምኩ በቃ በነፍስ ታመምኩኝ በዛ ሆስፒታል ገብቼ ስታከም ምን ስል ተበልሽ ወጣው የሆነም ስመለስ አሁን ምን ሆነ መሰለክ የክርስትና እናቴ ለኛ ምንም የሚያረገችው ነገር የለም የጉድፈቻ ወረቀት የለንም ምን ስለሆነ የኢትዮጵያ ህግ ለማን ነው የሚፈቅደው ለዘር ሐረግ ለስጋ ዝምድና ነው ለስጋ ዝምድና እና የስጋ ዝምድና ስለሌለሽ ምንም ማድረግ አይቻልም ህጉ ስለማይፈቅድ ብለው ወንድምና እህት ቤቱ ምናምን ሊካፈሉት ተስማሙ ከዛ እሱንም እየተጨነኩኝ እያለ ጭንቅት ይዞኝ ከዛ ምን ያዘኝ የሚጥል በሽታ ውድራሴ ከዛ ይህንን ቤት አከራይቶኝ እኔም ስራ የለኝም አሁንም እየኖርን ያለ ነው በሽታው ምን ሆነ በዚህ አጋጣሚ እኔ መስራት ብችል ኖሮ ችግር የለም ሁሉም ኢትዮጵያዊ ተከራይቶ ነው የሚኖረው ግን አልቻልኩኝ በሽታው ደግሞ የዋሰ አረቀቀኝ እና የሰው እጅ ላይ ጣለኝ ከጓደኞች የሚሰጠኝ ብር ሶስት ያመኛል እውነት ምንም ደስ አይልም ያው እምቢ እንዳትል ችግሩ እምቢ እንድትል ያስገድድሃል ምናይ ትገዛለህ ኦክሲጅን ታስቦላለህ ኦክሲጅን እችን ለማስቦላት በሳምንት ሊያልቅ ይችላል ሁለቱ 600 ብር ነው የሚያስፈልግ ትራንስፖርት 300 ያኛው 300 280 ያለው ያው 300 ነው ለልጆች ትሰጣቸዋለህ ያለው እና በዛ ላይ አሁን ደግሞ ይሄ ቤት ሊሸጥ ነው አሁን ያለኝ ጭንቀት እንዳይመስልህ የት ነው የምገባው የት ነው የምሄደው በጣም ነው ከቤት ይልቅ እራሱ የት ነው የማርፈው ለአንድ ቀን እንኳን እዚህ ላስኬቶ ጥሬ ብቀብጥ በእውነት ነው የምልህ አሁን አልቋል አንድ ወር ምናምን ቢቀረው ነው ሊከፋፈሉና አሁን የቤቱ ጭንቀት አለብኝ እንዴት ደግሞ ይሄ ልጅ የት ይሄዳል ብዬ በጣም የሚያሳቅቀኝ ከበሽታ የሚልቅ ቤቱ በጣም ነው የሚያሳቅቀኝ በልጅነቱ እሱም እየተጨነቀ ነው ያለው እሱ ራሱ ያሳዝናል እሱ ወንድ ልጅ ነው በዚያ ላይ ሴት እንኳን ቢሆን ትንሽ ከምንም ይቋቋማው ወንድ ልጅ በጣም ከባድ ነው ማስታሞም እዚያችም ለለትም ጉርስም ብትሆን
እሷ ደግሞ የልጇ ነገር አይሰካላት እንደዚህ እንትን እያለች እንዶ ከባድ ነው ብቻ ግን ይሁቷን ያሳዝነኛል ለልጇ ጨምሮ ያሳዝናል በጣም የሚያሳዝን እግዚአብሔር ይድረስላቸው የእናቴ የክርስትና እናቴ እዚህ ቤት እድሜ የጨረስኩበት ቤት ነው። ይሄ ቤት ማለት ነው። ግን የኢትዮጵያ ሕግ እናት ካለክ ለመሃን ናት። የክርስትና እናቴ መሃን ናት። መሃን በመሆኗ ምክንያት የሚከፈለው ማን ነው? አንድ ወንድም አንድ እህት አለቻቸው። የእሷ ማለት ነው። ስለዚህ አሁን የሚከፈለው እኛ ነን። ያለናል ሱቅ ስለነበረ በሱቁ ምክንያት ይከራከሩ አሁን ሊሸጥ ነው። በዛ ላይ ይሄ ግድግዳ ባየው በላስቲክ እኮ አድርጌው ነው። ጣሪያው ላስቲክ ነው። ሙሉ ሙሉ ላስቲክ ለብሶ ነው። ምክንያቱም ያፈሳል። ያም ሆኖ እየኖርኩበት ነው። እግዚአብሔር ይመስገን። ግን አሁን ላይ ሊሸጥ ሲባል በጣም እንደ ኖርኩበት ቤት ሳይሆን እንደ ባይተዋ ተከራይ አለች ብለው ነው ፍርድ ቤት እንኳን ቆይ ተናገሩት እንጂ ቤት ያሳደገቻት ልጅ ናት። እንኳን ያ ራሱ ምን ያህል ስሜት እንደሚጎዳ ምን ያህል እንደምትጎዳ ይህ ልጅ ናት፣ ያሳደገቻት ልጅ ናት። እዚህ ነው ያለችው፣ የት ትሄዳለች ብሎ ባያሉ እዛ ፊት ለፊት ያለውም ልጅ እሷ ናት ያሳደገችው። እዚህ ቤት ነው አሁን እነሱ ምንም ያስቡት ነገር የለም። በቃ ይሄ የእነሱ መብታቸው ህጉ ስለሚፈቅድ የእነሱ ስለሆነ ያ ምንም ያስ ቀበሌ ግን በተደጋጋሚ ጠይቅ ያለው እስኪ ቆይ እያሉ ነበረ አልሰጡኝ። ስትተዳደርበት ኑሮ ምንም የለት ምንም አንዲት ነገር ይሄ ነው ብላ የምትኖር እኔ በማውቀው መንገድ የላት። በአሁን ጊዜ በጣም ችግር ላይ ናት ያለችው። በፊት ስራ ላይ ነበረች። እንደዚሁ እያመማት ምንም እያለች ስራ ከተወች ጀምሮ መተዳደሪያ የላት ምን የላት። ያለባት ችግር እዚሁ ክራይ ትከፍላለች። ባላት አቅም የነበረ ጊዜ ክራይ ከፍላ እንደምትኖር የነበረው አሁን ግን ያው በእርዳታውም በምንም እየተሰባሰበላትም ምንም እያሉ እየጠያየቋትም እየከፈለች ነው ለጊዜ ያለችው። እሱ ቢሰጡኝ እኔ እግዚአብሔር አንድ ደህና ሆናለሁ ብዬ አስባለሁ። እንዱ ሰውም እንደዚህ አስቸግሬ ከጓደኞች የተቀበልኩ አሉ አስመስክሬ የንስሐ አባቴ ሄደው ፍርድ ቤት ሄደው መሰከሩ። የንስሐ አባታችን እዚህ ጎረቤት አሉ። አንድ ጎረቤት ውስጥ ሂደን አስመሰከርንና ወረቀቱን ላሳየ እችላለሁ። የኢትዮጵያ ሕግ የጉድፈቻ ወረቀት ከሌለሽ አለ። የጉድፈቻ ወረቀት ከሌለሽ ወይ የኑዛዜ ነገር ከሌለሽ ላንቺ ምንም አይነት እንትን የለውም አይፈቀድም አለኝ ፍርድ ቤቱ ራሱ። ከዛ በዛም እንትን አላልኩኝም። ሜክሲኮ ጠባባ ፎቅ ሴቶች የህግ ባለሙያዎች አሉ። እዛው ሄድኩኝ። እዛም በቀጠሮ ተብላልሽ አናገርኩት። ስነግሮ ምንም አለ ጠርተን ወይ እናናግርልሽ እና የሚያደርጉት ነገር ካለ ሲሉኝ ይችንም ጊዜ እንኳን ምናልባት ባያስቀምጡኝስ ብዬ ይቅርብኝ አልኩ እንጂ ምንም ነገር እንትን የለውም ማለች። ሴቶቼ ጉዳዩ ሂጄ የለም ማለች። ስለዚህ ምንም አይነት በዚያውም በዚህ ቤታ ምንም ተስፋ የለ።
አነገርኳቸው መጀመሪያ ላይ ግን እጪ አነገርኩኝ ክሱን እንትኑን የ ስሙን ምናምን ሊያዘዋወሩ ሲሉ እጪ ጠየኳት ምን ይሻላል እኔስ እንዴት ልታረጉኝ እና እንዴት ነው ይስል ጊዜ እኛ ምን እናድርግ አለች ምን እናድርግ ህጉ ነው እኮ አለች ይኸው መድኃኒዓለም በሚያውቀው ይኸው እሷም አለች እኔም አለች ህጉ ነው እኮ ምን እናድርግ እያለ ከዛም ብሶ እሱም ብሶ አይደለም መብራት ውሃ እንዳንጠቀም ተቆረጠ እነሱ አስቆረጡት ይህ ሙሉ ግቢ ነው ያኛው ተካፍላ የኛ አባት የክርስትና አባታችን የክርስትና እናቴ ባለቤት ልጆች አሉት ከሌላ የወለደው ማለት ነው እነሱ አሁን ተካፍለው በመብታቸው እየኖሩ ነው ይሄ ግማሹ የነሱ ነው ግማሹ አሁን በዚህ በግማሹ ነው ይከራከሩት የክርስትና እናቴ እህትና ወንድ እነሱ ናቸው አሁን እነሱ ናቸው አሁን እኛ ራሱ ሁሉ ነገር ይሄ ፍርድ ቤት ሲካሰሱ ምንም ሲሉ ምንም ሲሉ እስኪ እዚህ ቤት ያደገች ልጅ እንኳን አለች እስኪ ምን እናድርግ ምናምን አላሉ በብዙ እንዲሁም ያኛው ለእሱ ይከራክ እንዴት ነው የሚደረግለት ምናምን ይላሉ እኔ ግን ምን ህጉ ስለማይፈቅድ አሉ ከዛ መብራት ውሃ ተቆረጠ መብራት ውሃ ተቆረጠ እግዚአብሔር ይመስገን እንዴት እች ልጅ እንዴት ትሆናለች ኦክሲጅን እያደረች ብሎ አሁን መብራት ኃይል ሲመጣ እንዴት ትሳቀቃለሁ መሰለህ እነሱ ሰጡን መብራት እነዚህ ቤት መብራት ሰጡን ለአምፖል ብቻ በሁል 1.5 ምናምን አምጥተን አምፖል እንጠቀማለን ውሃ የለንም ውሃ ከእሷ ነው እንግዲህ የክርስትና እናቴ የባለ ልጅ ናት እሷ ድሮ እኮ ወንድም ተባብለን ተላለሰን ተሳስበን የምንኖር ነን አሁን እንደዚህ ንብረት ላይ ሲመጣ ተካፍለ አንተ ባዳነትን ነው የተኝ በቃ ሚተ እኔ ለማንም ሰው ግን ማንም ሰው የሰው ቤት ሂዶ ሲያድግ ራሱን ማንነቱን አውቆ ማድረግ አለበት በእውነት ማንነቱን አውቆ የት እንደሚሄድ እንዴት እንደሚሆን በቃ የእነሱ እንዳልሆነ ማሰብ አለብን። እስቲ ለዋሁን እስካሁን ድረስ በጣም የሚሰማኝ መካዴ ብቻ ነው በእውነት በቃ ለምን ንብረት ነው በቃ ከሰው የሚበልጠው ንብረት ነው እንጂ አይደለም። አሁን መብራት ተቆርጦ እንደቀረ ነው። ውሃው ግን እሷ እዚህ ቤት አሁን ማናለ መሰለክ የእህትየው ልጅ አለች እዚህ ቤት ተከራይቼ ይኖራል። እኛ በ42 እንዴት ይሆን ይህ ቤት እንዴት ነው የሚዘጋው እንዴት ነው ምናምን አንቺም ባለሽበት ሁኚ ምናምን አሉ እና ከዛ እሷ ተከራይቼ ይገባለሁ አለች። ምንም አላወቅ ነው ተከራይታ አሁን እሷ አለች። ከዛ ውሃውን አስገባች ያ ስቲል ነው እስካሁን ከጎረቤት ነው የምቀዳው ከእሷ ሰባት መቶ በፊት እሷ ከክፍለ ሀገር ስታመጣኝ እዚህ ቤት ውስጥ የተከራይ ሰው ነበራት እና እዛ ቤት ስንሆን ጥብብ ባለ አልጋዬን መዘርጊያ ጣሁት ልጅ ምናምን ከዛ ስታመጣኝም አንዱን ቤት ተከራይተሽ ትኖሪያለሽ አለች። አዎ እንዴ ተመስገን እሺ ብዬ 600 ነው የምትከፍለው ሴትዮዋ ይህንን ቤት 600 ነበረ የምትከፍለው ሴትዮዋ። ከዛ ገባሁኝ ከዛ 700 አረግልሻለሁ ትኝ ለምን እንትን እንጀራ አለጋገር ስላት አብረን ነው እንዴት ብቲ አንቺም የታክሲ የምን ከምትይኝ ብሰጣት ይሻላል ብዬ እሰጣት ነበረ። በጣም በሚገርም ሁኔታ የሆነ ሰዓት ላይ ሰብስበው ከሞተችበት ከዛን ጊዜ አስበው ይህን ያክል ሺህ ብር ትከፋይ አሉ።
ይዘንሳት እኔ እንደውም ታሚ በቃ በሳምንት በሳምንት ነበር ሆስፒታል የምገባው እና የሐኪም ቤት ነው የቀረብኩት። እንዴት እችላለሁ ምናምን ስለ አይክፈ ያሉና ከዛ አሳዘንኩት መሰለኝ። አንደኛ ወንድምየው ማለት ነው እች ልጅ ምን ይሻላል ታፍናል ያለች በዛ ላይ ልጅ አላት ብለው አንዳንድ ሺህ ብር ከፈ ያሉ በወር አንድ ሺህ ብር ከፈ ያሉ ይሻልኩ። እኔ ትንሽ ኦክስጅን ላይ በሆንም ትንሽ ዞር ዞር ብዬ ስራ እሻልኩኝና እየከፈልኩ ነበር። ጓደኞች እንዳትሰቂ በተለይ የሚጥለው ሲይዘኝ ሚያሳቅጥሽ ይሄ ነው ብለው እኛ እንከፍልልሻለን ጓደኞች እሻልኩኝ። አሁን እየከፈልኩ ነው። አሁን አንድ ሶስት አራት ወር ይለኛል፣ ግን አልቻልኩም። እንግዲህ አሁንም ስታስበው ምንም ስል ስለሆነ ክፈይ ካሉኝም እከፍላለሁ። ለምኝ ቢሆን አልከፈልኩም። አሁን ግን ከፍዬ እየከፈልኩ ነው። ምን አንዳንድ የኔ ልጅ ምንም ማድረግ አስራ ሁለት ያክፍል ተፈተነ። እኔን እያስታመመ ያስታመመ ማጥናትም አልቻለም። ተፈተነ። ውጤቱ አምጥቷል። ለግል ያስገባዋል። የግል ግን እኔ ያለውን ችግር ስለሚያይ መማር አልፈልግም በሚለው ዝም ብሎ ቆይ። አሁን ይሄ እንትን ምናምን በኦንላይን እየተማረ ኤዲቲንግ፣ ፎቶግራፊ ምናምን ነገር ይላል። የሆነ ሰዓት ላይ የሆኑ ልጆች አገናኝተውት ሂዶ ነበረ ሊሰራ ማለት ነው። ከዛ ከትራንስፖርት ምንም አልተረፈም። እኔ ስሜጣ ሲመጣ ደግሞ እየታመምኩ ከዛ በቃ አልሰራም ብሎ ተወሱኑ ስራት እንጂ መስራት የሚችል ነው። እኔ ጤና ሆን መስራት ይችላል። ሙሉ ጤነኛ ነው። ምንም ችግር መማር ይችላል፣ መስራት ይችላል። እሱ ግን ሲመጣ ማታ አምሽቶ ሁለት ሰዓት ሶስት ሰዓት ሲመጣ እኔ ታመሜ ወይ ደግሞ የሆነ ነገር ሁኜ ሳይ እባክሽ ማዘኝልኝ እንጂ እኔ አውቄ መታመም አልፈልግ። እባክሽ ዘኝልኝ፣ ውሃ ትኪ አትውጭ ምናምን ይላል እንጂ ጤነኛ ነው። እኔ ጤነኛ መሆንለት የትም ሰርቶ ይኖራል፣ የትም ሰርቶ መኖር ይችላል። እግዚአብሔር ቢረዳ ይችል እንዱ ቀበሌዎቹም እግዚአብሔር ልቡናቸውን አራፍተው ቢሰጡ ምንም ጥንካሬ የላትም። እኔ እንጃ የታሳዝነኛለች ታሳዝነኛለች። መቼም ሁን ከእጃ ይሻል ዶም አሁኖብን ነው እንጂ በጣም የህይወቱ አሳዛኝ ነገር ነው። ነገም እኛም በዚያው እኛም እንደዚያው በምንሆንም ግን በጣም ታሳዝነኛለች። የቀበሌዎቹ ይሄ ጡረታ የሚባለው አለ አይደለ? እሱ ውስጥ አስገብተው ይሆኛል። 870 ብር ይሰጠኛል። ዜና ማርቆስ የሚባል ድርጅት ደግሞ አለ። እሱ 650 ይሰጠኛል። 650 እነሱ ይሰጡኛል። ቀበሌዎቹ እንጀራ እዚህ ከሚጋግሩ ሰዎች አገናኝተውኝ ሁለት ሁለት እንጀራ ወስዳለሁ። በቀን ሁለት ሁለት እንጀራ ወስዳለሁ። እሱን ወስዳለሁ። ከዛ በተረፈ ጓደኞች አሁን ኑሮ ራሱ ይቀርልኝ ስቀበል ራሱ ያመኛል። የእነሱ ራሱ ቢቀርልኝ እነሱ ይሰጡኛል። የተወሰነ ስገሰለት ማለ ይሄ ከባድ ያው በጣም የሚቸግረኝ ውሃ የሚባል መንቃር ነው የሚቸግረኝ። እቃ ባጠብ አልችልም። በቃ በፍጹም በቃ ውሃ የሚባል በተለይ ድስት ስለ ይሄ እጅ ሁሉ እንደዚህ ኩምትር ነው ነገር ይላል። ፓንቴን ብቻ ማጥቆ። ከዛ በተረፈ ወጥ ግን እሱም ይሰራል። እኔ ልጅ ወጥ ይሰራል። አንድ ቀን ሰርተን ለሶስት ቀን ለአራት ቀን ሳምንትም እንበላለን።
ችግር የለም። አሁን ዱቄት የተሰጠኝ ዱቄት ነው። ቂጣ ከመዳረግ ብዬ ትላንትና ሁክችው አባሻ አደረኩት። እንደሱ ጋግረ ቁጭ ብዬ መስራት ጎንበስ፣ ፍጹም ጎንበስ ማለት አልችልም። እንደዚህ ጎንበስ ካልኩኝ በጣም ያስለኛል፣ በጣም ያስለኛል። ሲያስለኝ ግን ያው ለሚዲያ ይከብዳል እንጂ ሲያስለኝ ወገቤ ነው የሚያመኝ። ሲያስለኝ ብዙ ነገር አለ፣ በጣም ብዙ ነገር አለ። ስለ እንደዚህ ብናገረው ግን ማንም ሰው ሊያውቀው ይችላል። ሕክምና ሙያ ላይ ያለው ሊያውቅ ይችላል እና ልብስ ይቆሻል። ሲያስልህ በጣም በጣም ያመኛል። ሲያስልህ ታሳዝናለች፣ በጣም በጣም ታሳዝነኛለች። ለምን አታሳስንም? ገና ዘላ ያልጠገበች ልጅ ነበረች። ልጅነቷ እንደዚህ ስብርብር ብላ በመቅረቷ ታሳዝነኛለች። ታዝናለች እንጂ በጣም አካውንቲንግ ኤንድ ፋይናንስ ዲግሪ አለኝ። ዲግሪ አለኝ ላሳየ፣ ዲግሪ እኮ አለኝ እዚህ ውስጥ አለ። ግን ልክ እኔ እንደዛ እየታገልኩኝ በትግል እየኖርኩት በትግል ነው እና እንደዛ እየታገልኩኝ ኑሮን ለማሸነፍ ካለች ሳንቲም ዲስታንስ ዲግሪ ተባልኩ። ዲፕሎማዬም አካውንቲንግ ኤንድ ፋይናንስ ነው፣ ዲስታንስ ነው። እሱም ዲግሪም እሱ ነው፣ ግን አልተጠቀምኩበትም። የሁለት ዓመቱ ላይ ያልፈ አለፈ። አሁን ራሱ ኤክስፐርድ ያደረጋል አካውንቲንግ። እሱ 12ኛ ክፍል ነው፣ እሱ 12 ነው። ይሄ የሚለው ሰው የለም። አሁን በጣም ያሳዝነኛል። እኔ አንድ ቀን ሞታለሁ፣ ይሄ የታወቀ ነው። ማንም ሰው እንደሚሞት ማለት ግን እንዴት እንደሚሆን ማሰብ ጎዳና ነው የሚወጣው፣ የት ነው ብዬ አስባለሁ። እሱ የሆነ ቦታ እንኳ ቤት ልኝ ችግር የለው። ልቤም ያመኛል። ልቤ አንዷ ቬን አትሰራም። የልቤ አንዷ ቬን አትሰራም። ግዴታ መድኃኒት ነው ብትወስደው። እነዚህን ሁሉ በላይ የአጥንት መሳሳት አለብኝ ከሕክምናው ማለት ነው። ልቤ የልብ መድኃኒት ወስዳለሁ፣ የሽንት ማሸኛ ወስዳለሁ። ኩላሊቴ ምናምን ደህና ነኝ እንጂ ልቤንም ያመኛል። አሁን በጣም ተጠንቀቂ የሚሉኝ እሱን ነው። አስሙን ተከላካይ ነው የሚሉኝ። አንዷ ቬን ስለማትሰራ አንዷ ቬን አትሰራም እና ደክማለች። አስሙን ስትከላከይ ትንት ያለሽ። አንዳንድ ጊዜ ሲስለኝ ወይ ደግሞ የሚጥለው ሲነሳብኝ እኔ አላውቀውም እንዴት ነው። በእግዚአብሔር ቸርነት ነው እስካሁንም ያለሁትም በእግዚአብሔር ቸርነት ነው። የሚገርምህ እዚህ የኦክሲጅን ውሃ የሚገባበት ውስጥ ጸበል ነው የምከተው። እስካሁን ድረስ በጸበል ነው የምከተው፣ በእግዚአብሔር ቸርነት ያለሁት እንጂ በመድኃኒት ብዛት አትድንም። እኔ አሁን ከተረዳሁት ነገር ቢኖር መድኃኒት ብዛት አትድንም። ይህ ቫይታሚን ዲ የአጥንቴ ነው፣ ለአጥንቴ ሳስቶ ፓስተር ተመርመው የእውነት ነው። የእግዚአብሔር አምላክ በሚያውቀው ከልቤ የኢትዮጵያ ሕዝብ ይህን የሚመለከት ሁሉ ትንሽ የጎጆ ይብጣል። ነገ ደህና ሁኜ እኔም ሰው ልረዳ እችላለሁ። እውነት ውስጤ ደህና ነው። ህመሙ ነው እንጂ
እሺ ቤት ባገኝ ደስ ይለኛል። ልጅ ውፌ ልብ ቦት ራስ አይቆጭልኝ። ለምን ፖዘሬ ቢሆን ድሪ ለነገሩ በቤተክርስቲያን ያደገ ልጅ ነው። አሁን ነገር ጎሬስ ነው የተማረው እና ስለ መግባሩ ጥሩ ነው። የሆነ ሰዓት ላይ የምታስበው ነገር አለ አይደል? ወደ መጥፎ ህይወት እንዳይገባ ነው እንጂ እኔ ብታከም ደስ ይለኛል። ታክሜ ብድን መስራት ይችላሉ። እኔ እንጀራ ካገበ የሚሸጥም አይመስለኝም። ይህ ዲግሪ ያለኝ ወረቀት መጽሐፍ ምናምን ላልችል እችላለሁ፣ አሁን ባለው ሁኔታ ማለት ነው እንጂ ምናምን እሺ አይልም። አሁን ይሄ እንጂ ምንም አይሰራም። ይሄ እንጂ እንጂ እንደዚህ ማከክ አልችልም እኮ እንደዚህ ጠንከር ብዬ ሳክክ ይዘለብኛል። ግን የሆነ ነገር መስራት ችል ደስ ይለኛል። ሁሌ ሰው ስጡኝ ባለ ደስ ይለኛል። የእነሱ ነው ሁሌ ነው ይረዱች። ሁሌ እንጃ አረና ይወጣ ስል እንኳን ሲያዩኝ አብረውኝ ያደጉ ልጆች እንዴት እንደሚያስሩ እውነት ብዙ ቢውጥ ትላለው። አየሩ ይሄ ፍን ያደረገ ስል ወይኔ ናኔ እድሉን ማገኝ እግዚአብሔር ፈቅዶ ቤቷን ባገኝ ጤናዬ ምን ደረጃ እንደሆነ ያው ሰባሽ አይሰራም። ይሄ ኢንፌክሽን ሞልቶታል ነው የተባለው። ከዛ አንዷ ቬን አትሰራም። የሚጥለው መድኃኒት በትክክል እየወሰድኩ ነው እንደ እግዚአብሔር ፈቃድ። እና ይሄ ቢያደርጉ እግዚአብሔር የፈቀደው ያድርግ። እኔ ባልኮ ሲያሱለት ያሰበውን ያድርግልኝ። አሁንም እውነት ይመርሱ ነው። ከዛ እግዚአብሔር ሲያቅዳለ ሰውን የሚያዘጋጅልኝ እግዚአብሔር ልቦና ይስጥና ለሁሉ ያዘጋጅ። መድኃኒት ምገዛው ራሱ አሁን በአሁኑ ራሱ በቃ እየወሰድኩ አይደለም መድኃኒት ምክንያቱም ውድ ሆነ እና አልወስደውም። አሁን ይሄ ቦንቶ ካስትን አልወስደውም፣ በጣም ውድ ሆነ። ተውኩት። እንግዲህ ፈጣሪ ያውቃል። ኦክሲጅን ሲያጥረኝ ራሱ እንደዚህ ያስታውቃል። እጅ ራሱ ይሄ ጥቁር ይላል። ከዛ ይሄ ክፍል ጥቁር ይላል። ከዛ እኔ አሞኝ ዘጋ ከሆንኩኝ እዚህ ጋር መምጣት አልችልም። ትንሽ ተናስሮን ነው እንጂ ደግሞ እዚህ ጋር መምጣት አልችልም። እነሱንም እግዚአብሔር ያውቃል። እነሱንም ይርዳቸው፣ መድኃኒዓለም ይርዳቸው። ለሰው የሚረዳ መድኃኒዓለም ይርዳው። እውነቴን ነው የምለው። እነዚህ ምንም የሚያደርጉትንም ሁሉ መድኃኒዓለም ይርዳቸው፣ ያላሰቡትንም ይስጣቸው። መድኃኒት ክርስቶስ ቶሎና ኢየሱስ